ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ቤተሰቦች እንደምን ቆይታችኋል? መላኩ ማቴዎስ ነኝ። በዚህ ቪዲዮ ስለ ኮንሰፕቹዋል ፍሬምወርክ አንዳንድ ነገሮችን አነሳላችኋለሁ። ኮንሰፕቹዋል ፍሬምወርክ ምንድነው ከመለው ጀምረን ኮንሰፕቹዋል ፍሬምወርክን እንዴት ኮንስትራክት ማድረግ እንችላለን የሚለውን አነሳላችኋለሁ ማለት ነው። እስከመጨረሻው አብራችሁኝ እንድትቆዩ ከወዲሁ እጋብዛችኋለሁ። Conceptual framework የሚባለው it illustrates the expected relationship between your variables and research በምንሰራበት ጊዜ ከብዙ variables ጋር ዲል እናደርጋለን ማለት ነው። ዲፔንደንት variables ይኖራሉ፣ ኢንዲፔንደንት variables ይኖራሉ፣ በመካከል ላይ ሌሎች variablesም ሊኖሩ ይችላሉ። እነዚህ variables እርስ በርስ ያላቸው ግንኙነት ምንድነው የሚለውን conceptually frame የምናደርግበት አሰራር ነው ማለት ነው። ይሄ conceptual framework የሚባለው It defines the relevant objectives for your research process and maps out how they come together to draw coherent conclusion. ወጥ ወደ ሆነ conclusion ለመድረስ አንድ ጠቅለል ያለ ነገር ለመያዝ የቫሪያብሎቹን ግንኙነት ለይተን ማወቅ ያስፈልገናል ማለት ነው። ይሄኛውንም በጽሁፍ አስፍረን ይሄ ቫሪያብል ከዚህኛው ቫሪያብል ጋር እንደዚህ አይነት ግንኙነት አለው፣ ይሄኛው ያኛውን አፌክት ያደርጋል ብለን በሪሰርቻችን ወይም በሪሰርች ፕሮፖዛልም ላይ ሆነ በቴሲስ ሪፖርታችን ላይ የምንጽፍበት ወይም እናስቀምጥበት ነው ማለት ነው። conceptual framework You should construct your conceptual framework before you begin collecting your data ከመሰብሰባችን በፊት ነው ይሄንን conceptual framework ማዘጋጀት ያለብን ማለት ነው። ምክንያቱም ዳታውን የምንሰበስብበትን መንገድ ራሱ አፌክት ሊያደርግ ስለሚችል Conceptual frameworks are often represented in a visual format and illustrate cause and effect relationship ቅድም እንዳልኳችሁ ሁለት ቫሪያብሎች ምን አይነት ግንኙነት አላቸው፣ የትኛው ዲፔንደንት ነው የትኛው ኢንዲፔንደንት ነው የሚለውን የኮዙን እና የኢፌክቱን አንዱ አፌክትድ የሚሆን ነው ሌላው አፌክት የሚያደርግ ነው። ስለዚህ የነዛን ግንኙነቶች ግራፊካል በሆነ መንገድ የምናስቀምጥበት ነው ማለት ነው። ኮንሰፕቹዋል ፍሬምወርክ ለማዘጋጀት የመጀመሪያው ስራችን ሊትሬቸር ሪቪው በደንብ አድርገን ማንበብ ማየት ያስፈልጋል ማለት ነው። ሌሎች ከዚህ ቀደም የተሰሩ ሪሰርቾች ምን ቫሪያብሎችን ነው ኮንሲደር ያደረጉት፣ በቫሪያብሎቹ መካከል ያለው ግንኙነት ደግሞ ምን ይመስላል የሚለውን ነው አይተን እኛም ከዛ ላይ የራሳችንን ቫሪያብሎች አይደንቲፋይ በማድረግና ግንኙነታቸውን በመለየት ልናስቀምጥ የምንችለው ማለት ነው። ስለዚህ የመጀመሪያው ስቴፕ ሪሰርች ኩዌስችናችንን መምረጥ ነው። ሪሰርች ኩዌስችናችን ሁሉ ጊዜ የሚመራን ነው ማለት ነው። ሪሰርች ኩዌስችን ኦፍ ኮርስ ከስፔሲፊክ ኦብጀክቲቮች ጋርም ግንኙነት አለው፣ ከዛ ነው ድሮ የሚደረገው። ስለዚህ ስፔሲፊክ ኦብጀክቲቮች ላይ ወይም ደግሞ ሪሰርች ኩዌስችን ላይ በደንብ ትኩረት አድርገን ልንሰራበት ያስፈልጋል ማለት ነው። ሪሰርች ኩዌስችናችንን ከለየን በኋላ ምን ቫሪያብሎች ናቸው ለኛ ወሳኝ የሆኑት የሚለውን መለየት እንችላለን ማለት ነው። የኛውንም ቀጥዬ በማሳያቸው ፖይንቶች አንድ ባንድ እንደምትረዱ ተስፋ አደርጋለሁ። አስቀድሜ እንዳልኳችሁ ሪሰርች ኩዌስችን ስራችንን የሚመራ ነው። እንደገና ደግሞ ምን አይነት ቫሪያብሎች እንደሚካተቱ ፍንጭ የሚሰጠን ነው ማለት ነው። በዚህ ሁኔታ ክሊር የሆነ በአንድ ነገር ላይ ትኩረት አድርገን እንድንሰራ የሚረዳን ነው ማለት ነው። ለምሳሌ እናንተ የተማሪዎችን ውጤት ከጥናት ጊዜያቸው ጋር ወይም በጥናት ላይ የሚያሳልፉት ሰዓት ምን ያክል የተማሪዎችን ውጤት አፌክት ያደርጋል በሚለው ላይ መስራት ፈለጋችሁ ብለን እናስብ። ይህን ለማጥናትም ኤክስፐሪመንት ወይም ሰርቬይ ልትጠቀሙ ትችላላችሁ። ያንን ከተጠቀማችሁ በኋላ ቫሪያብሎቻችሁን ከዛ ላይ ትለያላችሁ ማለት ነው። ሪሰርች ኩዌስችናችሁን በደንብ ማወቅ ቫሪያብል አይደንቲፊኬሽን እጅግ ወሳኝ ነው ማለት ነው። በሁለተኛው ስቴፕ you have to select your independent and dependent variables የትኛው ዲፔንደንት ነው የትኛው ጥገኛ ነው የትኛው ኢንዲፔንደንት ነው ወይም አፌክት የሚያደርግ ቫሪያብል ነው የሚለውን ለይቶ ማወቅ ያስፈልጋል ማለት ነው። አስቀድመን ኮዝ ኤንድ ኢፌክት ሪሌሽንሺፕ ብለን ያነሳ ነው ይሄ ነው። አንዱ አፌክት ያደርጋል ሌላው አፌክት ይደረጋል። ግንኙነቱ ምንድነው የሚለውን ደግሞ እንደዛ ማየት ያስፈልጋል ማለት ነው። አሁን ቀደም ባነሳ ነው ኤግዛምፕል ላይ ያለውን ነገር እንመልከት። So the expected cause is hour of study. It is the independent variable. ለምሳሌ ሰዓት ምን ያክል ሰዓት ያጠናል አንድ ተማሪ? 10 ሰዓት ነው 20 ሰዓት ነው 15 ሰዓት ነው የሚያጠፋው ጥናት ላይ። ይሄ ኢንዲፔንደንት ቫሪያብል ነው ማለት ነው። አፌክት የሚያደርገው ደግሞ ምንን ነው? የፈተና ውጤቱን ነው ወይም ስኮሩን ነው ማለት ነው። ስኮሩን ነው። The expected effect is exam score. ቅድም እንዳልኳችሁ የፈተና ውጤት
ዲፔንደንት ቫሪያብል ነው። ልክ የጥናት ሰዓት በረዘመ ቁጥር ወይም ባጠረ ቁጥር የዚህ የዲፔንደንት ቫሪያብል ወይም የኤግዛም ስኮር ሁኔታ ይለያያል ማለት ነው። ወይ ይቀንሳል ወይ ይጨምራል ማለት ነው። ሶ ይሄ ዲፔንደንት ቫሪያብል ይባላል ወይም ሪስፖንስ ቫሪያብል አንዳንዴም አውትካም ቫሪያብል ብለን እንጠራዋለን ማለት ነው። ስለ ቫሪያብሎች የበለጠ ለመረዳት ከዚህ በፊት አንደርስታንዲንግ ዲፍረንት ካይንድስ ኦፍ ቫሪያብልስ ብዬ የሰራሁትን ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው። ሶ አሁን የፈለግነው ምንድነው ኢንዲፔንደንት ቫሪያብሎችን እና ዲፔንደንት ቫሪያብሎችን መለየት እንዳለብን ነው። ሶስተኛው ስቴፕ ቪዥዋላይዝ ዩር ኮዝ ኤንድ ኢፌክት ሪሌሽንሺፕ። አሁን የመጀመሪያው ስቴፕ ጥያቄውን ለየን፣ የሪሰርች ኩዌስችናችን ምንድነው ምንድነው የሚያካትተው የሚለውን አየን። በሁለተኛው ስቴፕ ካሉን ቫሪያብሎች ዲፔንደንት ቫሪያብሉ የትኛው ነው፣ ኢንዲፔንደንት ቫሪያብሉ የትኛው ነው የሚለውን ለየን። በሶስተኛው ስቴፕ የምናደርገው ምንድነው ምን አይነት ግንኙነት አላቸው፣ ኮዝ ኤንድ ኢፌክት ሪሌሽንሺፓቸው ምን ይመስላል የሚለውን የምናይበት ስቴጅ ነው ማለት ነው። Now the next step is visualizing your expected cause and effect relationship. We demonstrate this using basic design components of boxes and arrows. ብዙ ጊዜ ቦክስ እና አሮ በመጠቀም ነው ይሄን ኮንሴፕቹዋል ፍሬምወርክ የምንሰራው ማለት ነው። እያንዳንዱ ቫሪያብል በቦክስ ውስጥ ይቀመጣል፣ በአሮ ይገናኛል ማለት ነው። አሮ ደግሞ ከኢንዲፔንደንት ቫሪያብል ወደ ዲፔንደንት ቫሪያብል የሚያመለክት ይሆናል ማለት ነው። አንዱ ኮዝ ሌላው ኢፌክት ስለሆነ በዚህ መሰረት ኮንሴፕቹዋል ሞዴል የምንለው ለምሳሌ ኢንዲፔንደንት እና ዲፔንደንት ቫሪያብል እዚህ እንደምትመለከቱት ነው ማለት ነው። ሃውርስ ኦፍ ስቴዲ ኢንዲፔንደንት ቫሪያብል ላይ ተቀምጧል። ዲፔንደንት ቫሪያብል ደግሞ በኤግዛም ስኮር ነው በኢፌክት ቦታ ላይ ተቀምጧል። ከዛም በኋላ ከኢንዲፔንደንት ወደ ዲፔንደንት የሚያመለክት ቀስት ተጠቅመናል ማለት ነው። ይህ ማለት ይሄኛው ቫሪያብል ይሄኛውን አፌክት ያደርጋል የሚል ሐሳብ ነው የሚሰጠን። አራተኛው ስቴፕ ላይ we have to identify other influencing variables። ምናልባት ሌሎች አፌክት የሚያደርጉ ቫሪያብሎች ካሉ የት እናስቀምጣቸው። በዚህ ግራፍ ላይ እንደምታዩት በዚህ ሁኔታ ተቀምጧል። ነገር ግን ሁሉ ጊዜ ሁለት ቫሪያብል ብቻ አይደለም ሊኖረን የሚችለው ወይም ፒውርሊ ኢንዲፔንደንት ቫሪያብል እና ዲፔንደንት ቫሪያብል ብቻ ላይኖረን ይችላል። በዚህ ጊዜ ሌሎች የቫሪያብል አይነቶች ቢኖሩ የት ቦታ ነው የምናስቀምጠው፣ እዚህ ጋር የት ነው ስኬች የምናደርጋቸው የሚለውን ነው የምናየው ማለት ነው። ቀጥለን some common variables to include are moderating variable, mediating variable and control variable። የመጀመሪያው moderating variable የሚል ነው ወይም moderators ተብሎም ይጠራሉ። እነዚህ variables they alter the effect that an independent variable has on independent variable። ቀደም እዚህ ጋር independent variables ቀጥተኛ ተጽዕኖ አላቸው በዲፔንደንት variables ላይ ብለናል። ነገር ግን ሁሉ ጊዜ አይደለም። እነዚህ moderating variable ያልናቸው variables ሲገቡ independent variable በዲፔንደንት variable ላይ ያለውን ተጽዕኖ አልተር ያደርጋል ወይም ይቀይራሉ ማለት ነው። በኤግዛምፕል ስናወራ የበለጠ እንደምትረዱ ተስፋ አደርጋለሁ። ቅድም እንዳሳየነው ግራፍ ላይ ቀጥተኛ የሆነ ግንኙነት እንዳይኖር ያደርጋል፣ መሃል ላይ ገብቶ ሊቀይር ይችላል ማለት ነው ኢፌክቱን። ምሳሌ እንውሰድ። we expected that the number of hours a student studies is related to their exam score። ቅድም ባነሳነው ኤግዛምፕል የተማሪዎች ውጤት በሚያጠኑት ወይም ጥናት እያደረጉ ኤክሰርሳይዝ እያደረጉ በሚያጠፉት ጊዜ ላይ ይወሰናል ብለናል። ማለትም የጥናት ጊዜያቸው ሲጨምር ውጤታቸውም ደግሞ እንደዛው ይጨምራል የሚል ሐሳብ ይዘን ነው ተነሳ ነው። ነገር ግን IQ መሃል ቢገባስ ምንድነው የሚሆነው የሚለውን ደግሞ the higher the IQ the fewer the hours of study are needed to do well on the exam። ትልቅ IQ ያለው ተማሪ ትንሽ ሰዓት እንኳን ቢያጠና ትልቅ ስኮር የማምጣት እድል አለው ይላል። አንድ ተማሪ IQ ብዙ ከሆነ ብዙ ማጥናት ሳያስፈልገው ትንሽ ሰዓት አጥንቶ ብዙ ውጤት ሊሰራ ይችላል የሚል ሐሳብ መያዝ እንችላለን። ቀደም ያነሳነው ስቴዲ ሃወር በቀጥታ ኤግዛም ስኮር ላይ ያለውን ኢፌክት እዚህ ጋር ሞዴሬት አደረገው ማለት ነው። IQ ገብቶ ሞዴሬት አደረገው ማለት ነው። ለምሳሌ እዚህ እንደምታዩት IQ እዚህ መሃል ላይ ይገባል ማለት ነው። IQ እዚህ መሃል ገብቶ ኢፌክቱን አልተር ያደርገዋል ማለት ነው። የበለጠ ለማስረዳት ግራፍ ልጠቀም። አሁን እዚህ ጋር የምታዩት ግራፍ IQ ሳይገባበት ያለው ነው ማለት ነው። ለኤግዛምፕል ነው ዝም ብዬ ቁጥሮችን ያስቀመጥኩት። ማክሲመም ውጤት 20 ነው ብለን 20% ነው ከ20% ነው ፈተና ተፈተኑት ብለን ብናስብ፣ እንደገና ደግሞ ተማሪዎቹም 20 ሰዓት ያጠናሉ ማክሲመም ብለን ብናስብ፣ ስቴዲ ሃወር በጨመረ ቁጥር ስኮራቸው ደግሞ ይጨምራል። ግንኙነቱም እንደዚህ እንደምታዩት ቀጥተኛ መስመር ነው ማለት ነው። ይሄ ሌላ ቫሪያብል ሳይገባ የዲፔንደንቱና የኢንዲፔንደንቱ ብቻ ኮንሲደር ተደርጎ ነው ማለት ነው። ግን IQ ሲገባ ምን ይሆናል ብለን ደግሞ እንደዚህ ለምሳሌ እዚህ ጋር እንደምታዩት IQ 120 ያለው ተማሪ 15ኛ ሰዓት ላይ ደርሶ ከዛ በኋላ ኮንስታንት ይሆናል።
ይህ ማለት 15 ሰዓት ብቻ አጥንቶ ከፍተኛውን ውጤት የማምጣት እድል አለው። ቅድም hours of study ስኮር ላይ ቀጥተኛ ኢፌክት አላቸው ብለን ያሰብነውን ነገር አፌክት አደረገው ማለት ነው። IQ በመግባቱ ሞዴሬተር በመግባቱ አፌክት አደረገው። ለምሳሌ የልጁን የIQ መጠን ከፍ እናድርግ፣ ከ120 ወደ 150 ከፍ እናድርግ። ምን ሊፈጠር ይችላል? እዚህ ጋር እንደምታዩት 5 ሰዓት ብቻ ማጥናት ይበቃዋል ማለት ነው ለዚህ ተማሪ። ከዛ በኋላ ቢያጠናም ባያጠናም ኢፌክቱ ኮንስታንት ነው የሚሆነው የሚለውን ነው የሚያሳየን። ስለዚህ ሞዴሬተር ገብቶ የዲፔንደንቱን እና የኢንዲፔንደንቱን ግንኙነት አፌክት አደረገ ማለት ነው። አሁን ደግሞ ሚዲዬቲንግ ቫሪያብሎችን እኔ ሚዲዬቲንግ ቫሪያብልስ ሊንክ the independent and dependent variables መሃል ይገባሉ። እነዚህ ሚዲዬቲንግ ቫሪያብሎች የሚባሉት ከሞዴሬተር ጋር ያላቸው ልዩነት ምንድነው የሚለውን ደግሞ በኋላ አነሳላችኋለሁ። ለጊዜው ሚዲዬቲንግ ቫሪያብሎች እንዴት ያሉ ናቸው የሚለውን አሳያለሁ። ኤግዛምፕል ልስጣችሁ። ለምሳሌ አንድ ተማሪ ያጠናል፣ የሆነ መጽሐፍ ዝም ብሎ ያነባል ብለን እናስብ። አንድ ተማሪ ደግሞ ከዚህ በፊት የወጡ ፈተናዎችን ወይም ሌሎች ወርክሺቶችን ይዞ ይሰራል ብለን እናስብ። ስለዚህ እያጠኑ ወርክሺት እየሰሩ ወይም የኤክሰርሳይዝ ፔፐሮችን ፕሮብሌሞችን ሶልቭ ያደረጉ ተማሪዎችና ዝም ብሎ ሳያነቡ የነበሩ ተማሪዎች እኩል ውጤት የላቸውም ብለን እናስብ። በዚህ ጊዜ number of practice of problems completed እንደ አንድ variable ሆኖ ሚዲዬት ያደርጋል ማለት ነው። እንዴት እንደሚሆን እናያለን። hours of study impacts the number of practice problems which in turn impacts the exam score. አንድ ተማሪ ያጠና ያሳለፈው ታይም በረዘመ ቁጥር number of practice of problems ይጨምራል። ያ ደግሞ ውጤቱ እንዲጨምር ያደርጋል ይላል። ኮንሴፕቹዋል ፍሬምወርካችን እዚህ እንደሚታዩት ይሆናል ማለት ነው። እዚህ ጋር hours of study አለ፣ እዚህ ጋር exam score አለ። ቅድም መጀመሪያ ላይ ያየነው ዳይሬክት ሪሌሽንሺፓቸው ማለት ነው። እዚህ መሃል ላይ ግን number of practice problems completed ገባ። ይህ ማለት hours of study እዚህኛው ላይም ኢፌክት አለው። ሚዲዬተሩ በኢንዲፔንደንት አፌክትድ ይሆናል። ከዛ ሚዲዬተሩ መልሶ ደግሞ ዲፔንደንቱን አፌክት ያደርጋል ማለት ነው። ይህ ማለት hours of study እዚህ ቀጥተኛ ግንኙነት ነበረው፣ አሁን ደግሞ በዚህ በኩል አልፎ አፌክት ያደርጋል ማለት ነው። ሞዴሬተር እና ሚዲዬተር ምንድነው ልዩነቱ ብለን ቅድም ያነሳነው ጥያቄ ነበር። የሁለቱን ልዩነት ለመረዳት እነዚህ ሞዴሬተሮች እና ሚዲዬተሮች ከኢንዲፔንደንት ቫሪያብል ጋር ከዲፔንደንት ጋር አላልኩም፣ ከኢንዲፔንደንት ቫሪያብል ጋር ያላቸውን ግንኙነት ማየት ያስፈልገናል ማለት ነው። ይህ ማለት ሞዴሬቲንግ ቫሪያብልስ የምንላቸው በኢንዲፔንደንት ቫሪያብል አፌክትድ የሚደረጉ ወይም በተጽዕኖ ስር የሚሆኑ አይደሉም ማለት ነው። ለምሳሌ IQ የጥናት ሰዓት ስለጨመረ የሚጨምር ነገር አይደለም፣ ወይም የጥናት ሰዓት ስለቀነሰ የሚቀንስ ነገር አይደለም። ስለዚህ IQ በኢንዲፔንደንት ቫሪያብል አፌክትድ አይሆንም፣ ነገር ግን ዲፔንደንት ቫሪያብልን አፌክት ያደርጋል። ወደ ሚዲዬተር ስንመጣ ግን ሚዲዬቲንግ ቫሪያብል በኢንዲፔንደንት ቫሪያብል አፌክትድ ይሆናል። ይህ ማለት ቅድም ያነሳነው ነው። የጥናት ጊዜ በጨመረ ቁጥር የፕራክቲስ ጊዜ ይጨምራል። የፕራክቲስ ጊዜ ስለጨመረ ዲፔንደንት ቫሪያብል ወይም ስኮር ይጨምራል። ኮንትሮል ቫሪያብል የምንለው ሶስተኛው አይነት ቫሪያብል ነው። ኮንትሮል ቫሪያብልም በዲፔንደንት እና በኢንዲፔንደንት ቫሪያብል መካከል ገብቶ የኮንሴፕቹዋል ፍሬምወርክ ኮንስትራክት የምናደርግበትን መንገድ ሊቀይር ይችላል ማለት ነው። These are variables that are held constant so that they don't interfere with the results. Especially experiment በምንሰራበት ጊዜ አንዳንድ ቫሪያብሎችን ወይም አንዳንድ ኮንዲሽኖችን ኮንትሮል አድርገን ነው የምንሰራው። እነዛ ኮንትሮል የሚደረጉ ነገሮች አፌክት የሚያደርጉ ስለሆኑ ኮንትሮል ግሩፕ አድርገን የምንሰራው ለዚህ ነው። ቀጥታ ኮንሲደር ማድረግ የማንፈልገው ግን ዲፔንደንት ቫሪያብላችንን አፌክት የሚያደርግ ነገር ይኖራል። ኤግዛምፕል ላንሳ። የጤና ጉዳይ ተማሪዎች ምንም ያክል ቢያጠኑ፣ ምንም ያክል IQ ቢኖራቸው፣ ምንም ያክል ፕራክቲስ ቢሰሩ የሚታመሙ ከሆነ ውጤታቸው ሊወርድ ይችላል። ስለዚህ ሄልዝ ራሱን ችሎ እዚህ ጋር ቫሪያብል ነው። እኛ ግን ማየት የፈለግነው እንዴት hours of study ቀጥታ ዲፔንደንት ቫሪያብልን ወይም ስኮርን አፌክት ሊያደርግ ይችላል የሚለው ነው እንጂ ኮንትሮል ቫሪያብልን አይደለም። ስለዚህ ምን እናደርጋለን? የኛ የሳምፕል የሆኑ ተማሪዎች ጤናቸው ሞር ኦር ሌስ ተመሳሳይ መሆኑን እርግጠኛ እንሆናለን ማለት። ተመሳሳይ እንዲሆን አደረግን ማለት ኮንትሮል አደረግን ማለት ነው። ምንን? ሄልዝን። ሶ ሄልዝ ኢዝ ኮንትሮል ቫሪያብል። ከዛ ላይ ተነስተን ነው ኮንሴፕቹዋል ፍሬምወርክ ልንሰራ የምንችለው ማለት ነው። ስለዚህ ሄልዝን በዚህ መልክ ልናስቀምጥ እንችላለን። እነዚህን ነገሮች ኮንሲደር ካደረግን በኋላ ፋይናሊ የምናገኘው ወይም ኮንስትራክት የምናደርገው ኮንሴፕቹዋል ፍሬምወርካችን ይህን ይመስላል ማለት ነው። እዚህ ጋር ኢንዲፔንደንት ቫሪያብል አለ፣ በቀጥታ አፌክት የሚያደርገው ዲፔንደንት ቫሪያብል ነው። መሃል ላይ ሞዴሬቲንግ ቫሪያብል አለ which is IQ። ከዛ ሚዲዬቲንግ ቫሪያብል ደግሞ አለ። እዚህ ጋር እንደምታዩት
የፕራክቲስ ብለን ሰርተን ነበረው እሱንም እንደዚህ ኮኔክት እናደርጋለን በአሮው እዚህ ጋር ደግሞ ኮንትሮል የተደረገ አንድ ቫሪያብል ይኖራል which is health ስለዚህ conceptual framework simply በዚህ ሁኔታ ማዘጋጀት ይቻላል ማለት ነው ከዚህ ላይ ተነስተን እኛ እንደየፊልዳችን እንደየታይትላችን ሁኔታ የራሳችንን conceptual framework ማዘጋጀት እንችላለን ማለት ነው ሶስት ስቴፖችን ነው ያየነው አንደኛው ሪሰርች ኩዌስቸናችን ምንድነው ወይም የኛ ስፔሲፊክ ኦብጀክቲቮች ምን ላይ ነው ፎከስ የሚያደርጉት ከዚህ ውስጥ ዲፔንደንት እና ኢንዲፔንደንት ቫሪያብላችን ምንድነው መሃል ላይ ያሉ ሞዴሬቲንግ ሚዲኤቲንግ ኦር ኮንትሮሊንግ ቫሪያብሎች ደግሞ ምንድናቸው እነዛን እናያለን ከዛ ከዲፔንደንት እና ከኢንዲፔንደንት ቫሪያብል ጋር ያላቸው ግንኙነት ምንድነው የሚለውን እናያለን እያንዳንዱን ቫሪያብል በሳጥን ውስጥ እናስቀምጣለን ሳጥኖቹን ባላቸው ግንኙነት ላይ ተመስርተን አንድ ባንድ እናገናኛቸዋለን ከዛ በኋላ እንደዚህ አይነት ኮንሴፕቹዋል ፍሬምወርክ ፊገር እናገኛለን ማለት ነው ስለ ኮንሴፕቹዋል ፍሬምወርክ ያዘጋጀሁት ቪዲዮ ይህን ይመስላል የተለያዩ ርዕሰ ጉዳዮች ላይ የሚዘጋጁ ቪዲዮዎችን ለማግኘት ቻናሌን ሰብስክራይብ ማድረግ እንዳትረሱ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ መልካም ጊዜ